እባላለሁ የመጣሁት ከጋዘር ነው የሚገለገለው ሙሉ ወንገል ነው እግዚአብሔር ለኔ ያደረገልኝ በአፖስቴል በልሜ ተገልጦ ለ2010 በልሜ እሱቁጭ ብሎ ያለ እና ሲመጣ ጉንቀይ ጉንዳኖች ሙሉ በሙሉ ሙንቁላላቸውን ይዘው ይሄዱ ነበር ከዛ ፈረስታሞሉን ወስዶ ጉንዳኖች ላይ ሲጥል እና ደሞ አይ እምነት ስል አይ እምነት ያልሽው ነው ያለኝ ሲመጣ አንቺ ላይ ቻይቢ አለ አለ አው አለ ስል ለምን መጣሻለ ሲትፈውሰኝ ነው የሚያደው ስል ተፈውሰሻል አለ ዛሬ ለ6 አመት መድኃኒት አልጠቀምም ክብር ለእግዚአብሔር ጌታን በልልታ በጭብጨባ ምስግኑላት ምን ያለች ነው እንደዚህ ያለች እኮ ነው አንድ አመት አይደለም ሁለት አመት አይደለም ለ10 አመት የሚያክል በደሞስ ኤችአይቪ አለ መድኃኒት ተጠቀማለች የእግዚአብሔር ሰው ለ10 አመት የሚያክል ምን ኤችአይቪ ኤችአይቪ እጃቱ ከፋ አሁን ተፈውሳለች ተፈውሳለች ኤችአይቪ የለም የለም ማን ነው እጅ የሚያወዛውስ ናይ ሰላም ኤችአይቪ የለም ኤችአይቪ የለም የለም ለከተማዋሳት ቀባኛለድ ኢየሱስ ጌታ ነው አሁን ሰነ ኢየሱስ አይሊ ኢየሱስ ከኤችአይቪ ተፈውሶ ማዝም ብሎ መዳ ይቻላል ትፈወሳለህ ትቀባለህ ትበቀላለህ ከዛሬ በኋላ በገ ማላቼ ተቆራ ለከተማ ማን ነው ክብር የሚያመጣ አስተ እሺ እቺ ሴት እንደዚህ አለችኝ ለዘጠኝ አመት የሚያክል ልጅ ፈልግ ነበር አለች ለዘጠኝ አመት ልጅ አልነበራትም አንተ ጋር መጣችና ወንድ ልጅ ትወልጃለሽ አልካት ከዘጠኝ አመት በኋላ ቆንጆ ወንድ ልጅ ወልጃ ወንድ ልጅ ክብር ታለ ጌታ እስቲ አንተ ተነስ ወለው ሃሌሉያ አንቺ ልጅ አልነበረሽም ለመውለድ ፈልገም ልጅም ባለኝ ሶስት ጊዜ ጭንገፋ ቸገረኝ ሃሌሉያ አሁን ከዛ ያም ተብለ ወንድ ወልደሻል ወንድ ልጅ ነብይ እጃችሁ ከፈርጉልንታው እጅ ከፈርግ እንዴ ይሆናል አሜን የዛሬ አመት አንተም ወንድ ልጅ አሜን ግማሹ መንታ አሜን ግማሹ ሶስት ግማሹ ወንድ አሜን ግማሹ ሴት አሜን እንዴ ይሆናል በእናንተ ዘር ማንዘር ከዛሬ ጀምሮ የልጅ ድሃ አይኖርም አሜን የማጣን ድሃ አይኖርም አሜን የጤና ድሃ አይኖርም አሜን የገንዘብ ድሃ አይኖርም አሜን እስኪ ከዚህ በኋላ በስ ከዚህ በኋላ በኢየሱስ ስም በስ በኢየሱስ ስም በእኛ ዘር ማንዘር በእኛ ዘር ማንዘር የገንዘብ ድሃ የገንዘብ ድሃ የጤና ድሃ አይኖርም የማጣን ድሃ የማጣን ድሃ አይኖርም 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 እሺ እግዚአብሔር ሰው እንደዚህ ያለችኝ ለረጅም ዘመን እናቴ ተሰቃይ ነበር ካንሰር ነበረባት ብዙ ሆስፒታሎች ሄደን ብትታይ መልስ የለም አንተ ጋር መጣሁኝ አንተ እንደዚህ አልከኝ እናትሽ ከካንሰር ተፈውሳለች አልከኝ ጋስታውስ ገብቼ ከዛ በኋላ ሄዳ ስትመረመር ካንሰር የለብሽም ተባለች ለጌታ ክብር ጂንካዎች እጃችሁ ከፈርጉልኝ የት ያለው ጋስታውስ ወዶና ማሳ ሶዶ ጋስታውስ ተጸለየልሽ ተፈውሳለች አሁን በሽታ የለም ካንሰር የለም እጅ ከፈርግልኝ እየሰማችሁ ነው እናቷ ማ ታማለች ወደ ጋስታውስ መሄድ አትችልም እሷ መጣች እሷ ፎቶ ይዛ ኢየሱስ ጌታ ነው እሷ ይዛ አዋስ ሶዶ ወለታ ሶዶ ላይ እናቷ ጂንካ ከተማ ላይ ተፈውሳለች ሁለት እጅ ከፈርግልኝ እናንተ ጂንካዎች እንዲህ ይሆናል ከእናንተ ለአንዳንዶቻችሁ አባቲ ያለው ሌላ ሀገር እናት ሌላ ሀገር ወንድሞች ሌላ ሀገር ምስት ሌላ ሀገር ለክናኝ እንዴ ይሆናል በኢየሱስም በዘር ማንዘራቹ በሽታ አይሰራም አይሰራም ሞት አይሰራም አይሰራም እሱ እጅና ወዛወዘነ በዚህ አመት በእኛ ቤት ሞት አይሆንም በስ በዚህ አመት በእኛ ቤት ሞት አይሆንም ድገሙና በዚህ አመት በእኛ ቤት ሞት አይሆንም በስ በዚህ አመት በእኛ ቤት ሞት አይሆንም በኢየሱስም አይሆንም አሜን አይሆንም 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 እሺ እግዚአብሔር ሰው እቺናት እንደዚህ አለችኝ ወላይታ ሶዶ ጋስታውስ መጣች የሚያማ ሶስት በሽታ ነው የመጀመሪያው ካንሰር ሁለተኛ ግፊት ሶስተኛ ጨጓራ አንተ እንደዚህ አልካት ተፈውሰሻል አልካት ሄዳ ስትመረመር ካንሰሩም የለም ግፊቱም የለም ጨጓራውም የለም ክብር ይታል ጂንካውሽ አለን ቻለስ ወለው ቹፕ ቹፕ ተናቱ የተቀጣ ለአምላኩ ክብር ያምጣ ይደገር ፈገና ta chuwa cha
ቶሲ ማዘንካ ካራባሪ አባ ወራ ወነው በሰስ ወይጋ ካራታይ ቦቾይ ሳባይ ጎይኖይ ካራታይ ቦቾይ ሳባይ ካራታይ ቦቾይ ሳባይ ጎይኖይ አላካይ ኩንዷሲ Hallelujah. Amen. ነብይ ጉሩም ካንሰር የለም? የለም። ይሄ አሁን በቀላሉ የምናወራው ካንሰር HIV ለሚገባው ሰው ነው የሚገባው። ዛሬ ማታ እንዲህ ይሆናል። መፈወስ ከማክሲዮ በሽታው ትፈወሳላችሁ። አሜን። እስኪ ከዚህ በኋላ ሌሎች ሰዎች መፈወስ ከማይችሉ በሽታ እኔ ግን ይፈወሳለሁ። እኔ እያለሁ በኢየሱስ ስም ብሉሲ ሞትና ሐዘን በእኛ ቤት አይሆንም። እሺ ወንድሜ እንደዚህ አለችኝ። የሚገርመው እንደዚህ ያለችኝ ስላንተ ክፉ የሚያወሩ ሰዎች መካከል አንዱ አልወድህም ነበር አለችኝ እሷ። ከዛ እንደዚህ ያለች አንድ ጊዜ እንደዚህ ያልኩኝ አንተን አልወድም ብዬ ለሰዎች ስናገር እጄ ተሰበራለችኝ። ራሷ ባፏን የነገረችኝ እጄ ተሰበረና እሱ ስለጠላው ነው ወይ እግዚአብሔር ወይ ከሱ ጋር ካለ እጄ ፈወስል እጄ ተፈወሳለች። ያ ብቻም አይደለም አለች በልሜ መጣና አንደኛ ጎረቤት የምትሰቃይ ጭንገፋ ብቻ ያስቸገራት ልጅ አለች። አንተ እንደዚህ ያልክ በቅርቡ ትወልዳለች አልክ እግዚአብሔር ይመስገን ጭንገፋ ቆመ ወንድና ሴት ወለደች ያለች ነው። ሃሌሉያ ሁለት እጅ ከፍ አድርገ እንዲህ ይሆናል። በመክንያትህ ጎረቤቶች ይፈወሳሉ። አክስትሽ ትፈወሳለች። አሜን። አጎቲ ይፈወሳል። አሜን። ወንድሞች ይፈወሳሉ። ይፈወሳሉ። እኔ ይያለሁ በዚህ። እኔ ይያለሁ። ኢየሱስ ስም ብሉስ። በኢየሱስ ስም። በእኛ ዘር ማንዘር። በእኛ ዘር ማንዘር። ጨለማ አይሰራም። ጨለማ አይሰራም። እንደው ብሉስ። እንደው ከእኛ ዘር ማንዘር። ከእኛ ዘር ማንዘር። እኔ ይቀባለሁ። እኔ ይቀባለሁ። እኔ ይገለጣለሁ። እከለጣለሁ። እኔ ይቀባለሁ። እቀባለሁ። በኢየሱስ አንተ ትቀባለህ ትገለጣለህ። አሜን። ከናንተ ቸርች ከናንተ ሀገር አሜን። ከናንተ ዘር ማንዘር አንተ ትነሳለህ። አንሶ ዘለ ወሰርኩ ይበዚ እሺ እግዚአብሔር ሰው እንደዚህ ያለችኝ ይሄን ብላቴና አርጉዝ ይያለው ዶክተሮች ይሄ ብላቴና ሆድሽ ውስጥ ሞቷል አሉኝ። ሞቷል ሲሉኝ እኔ ወደ አንተ ጋር መላቃለሁ ብዬ ገሳውስ መጣሁኝ። አንተ እንደዚህ ያልከኝ አልሞተም ወንድ ልጅ ትወልጃለሽ አልካት ይሄው ተወልዶ መጣ። እስ ከፋርግሲ ከፋርግሲ ወንድ ነው ሴት ነው? ሞት የተባለው ወንድ ሆኖ መጣ። ጉባኤ ለጌታ እልልታ ጮኸ። ክብር ለጌታ ይሁን። እልልታ ለሱ ሲያሲያ ሃሌሉያ አሜን። እሺ እንደዚህ አለችኝ የምሰቃይበት ኬዝ ነበረ ያመኛል ለረጅም ጊዜ ስኳር አለችኝ። ያ ብቻም አይደለም ልክ ሶስት ሴት ልጅ አለኝ አራተኛ ባረገሱ ጊዜ ጌታን እንደዚህ አልኩኝ የሐዋርያው እስራኤል ዳንሳ አምላክ ይሄ የተረገዘው ጽንስ ወንድ ይሁን ብዬ ጸለይኩ አለች። ስኳሩም አሁን ተፈውሻለሁ ይሄ ወንድ ልጅ ወልጃለሁ። ሃሌሉያ እሺ ከፋርግሲ ከፋርግሲ ወንድ ነው ሰት ነው? ምን አልሽኝ? ወንድ ነው አይደል? አዎ። እጃችሁ ከፋርግ እሰይ ትፈልጋላችሁ? መንታ ወንድ ልጅ አሜን። መንታ ሴት ልጅ አሜን። ከእግዚአብሔር ዘንድ የሆነ አሜን። ይሄ አንድ አባትና አንድ እናት አንድ ላይ ስላደረው ብቻ ሳይሆን በቃል የመጣ ልጅ አሜን። አሁን ከዚህ በኋላ የምትወልጂው ልጅ የምትወልደው ልጅ እስካሁን ሶስት ቢሆን አራት ቢሆን እሱ አያገባኝም። አሁን ግን አንደኛ ትወልጃለሽ። አሁን ግን አንደኛ ትወልዳለሽ። ነገር ግን ከዚህ በኋላ በዚህ ከዚህ በኋላ ተራሶ ከኔ አይወለድ ተራሶ ከኔ አይወለድ ወንፈቴ አይወለድ ወንፈቴ አይወለድ ሌባ አይወለድ ሌባ አይወለድ የሚሞት አይወለድ የሚሞት አይወለድ ለመንግስትም ለመንግስትም ለመንግስቱም ለመንግስቱም የሚሆኑ ሰዎች የሚሆኑ ሰዎች ይወለዳሉ ይወለዳሉ። እንኳን ተሳካላችሁ አሜን። እንኳን ደስ አለሽ